আসসালামু আলাইকুম ওয়া রাহমাতুল্লাহি ওয়া বারাকাতুহু। বিসমিল্লাহির রহমানির রহিম। ইন্নাল হামদুলিল্লাহি নাহমাদুহু ওয়া نستাইনুহু ওয়া نستাগফিরুহু ওয়া نستাহদিহু ওয়া নাউযু বিল্লাহি মিন শুরুরি আনফুসিনা ওয়া মিন সাইয়্যাতি আ'মালিনা মান ইয়াহদিহিল্লাহু ফালা মুদিল্লালাহ ومن يضلل فلا هادي له واشهد ان لا اله الا الله وحده لا شريك له واشهد ان محمدا عبده ورسوله صلوات الله وسلامه عليه وعلى اله واصحابه ومن تبعهم باحسان الى يوم الدين اما بعد ان شاء الله تعالى بقطعوچو يتوسنوا دقيقاوچ በጋራ ለመመልከት የምንሞክረው አን አልዓሰብየቲ ወኸጠሩሃ አለል ፈርዲ ወልሙጅተማዕ፣ ጎሰኝነት ወይም ጎጠኝነት እና ጎጠኝነት በግለሰብም እንዲሁም ደግሞ በማህበረሰብ ላይ የሚያደርሰው አደጋ አስመልክቶ ይሆናል ለምንነጋገረው። በመጀመሪያ ደረጃ አላህ ሱብሃነሁ ወተዓላ በሚወደው ቦታ ከወንድሞቼ ጋር በዚህ መልኩ ስላገናኘኝ አመሰግናለሁኝ። አልዓሰብያ ምናልባት ቀጥታ የሚተረጉመው የአማርኛ ቃል ላናገኝለት እንችላለን። ያው እስጢላህ ማድረግ እንችላለን በተወሰኑት ላይ። አብዛኞቹ አሰብያን የሚጠቁሙ ቃላቶች ብዙን ጊዜ ከዘርጋ ወይም ከቤተሰብ ከዝምድና ጋር በተያያዘ መልኩ ብቻ የሚጠቁሙ ይሆናሉ። ነገር ግን አሰብያ ከዛ የሰፋ ማዕና አለው። ለፍክርም ይሁን ለአሽካስም ይሁን ለጎሳ ለአገር ለዘር ለቀለም ለየትኛውም አይነት ምናልባት ለአገርና ለመሬትም ሊሆን ይችላል። ወደዛ ራሱን አስጠግቶ ለሱ ለተጠጋበት ነገር የሚቆጣ በሱ የሚደሰት በዛ ላይ የማይደራደር ሀቅና ባጢል ሚዛን ሆነው የማይታዩበት ለዛ የሚቆጣ በዛ የሚደሰት ነገሮችን ሁሉ በዛ የሚመዝን ሲሆን ያ አሰብያ ተብሎ ይጠራል። ይሄንን የሚወክልልን አንድ የአማርኛ ቃል እናገኛለን። ያው ደሴ ነው ያለነውና ኢንሻአላህ እናጣም ብለን እናስባለን። ያው ዘረኝነት ስንል ብዙ ጊዜ ከቤተሰብ ጋር ከዝምድና ጋር የተያዘ ነው። ሌላ ምን አይነት ቃል እናገኛለታል? ምናልባት ጎጠኝነት ወገንተኝነት ያስኪዳል። ግን ያው እሱም ከወገን ጋር ነው። ወደ ፍክሩ የተጠጋሰው በፍክር ላይ የተሰባሰበ ወገንተኝነት የሚለው ይተረጉማል። ወገንተኛ የሚለው ቃል በፍክር ላይ ለተሰባሰቡ ሰዎች ይሆናል። በአንድ ፍክር ላይ የተሰባሰቡ አካላትን ለምሳሌ እንደ ሶሻሊዝም ኮሙኒዝም እነዚህም ራስዎ አሰብያ አላችሁ አይደል? እነዚህንም ያካትታል። ብዙ ጊዜ ወገንተኝነት የሚለውን ቃል በአማርኛ ስንሰማው ለአውንታዊ ለሆኑ ነገሮች ነው እንጂ ለአሉታዊ ለሆኑ ነገሮች አንጠቀመው። እሱ ወገንተኝነት አለው ማለት የሙገሳ ነው እንጂ የወቀሳ ነው። ግን አሰብያ ግን የወቀሳ ነው። የወቀሳ ነው እንጂ ምን የለውም መድህ የለውም። ሙሉ በሙሉ ዘም ብቻ ነው። والله اعلم ምናልባት ከተስማማንበት ወገንተኝነት ብለን መቀጠል እንችላለን። በሚቀጥሉት ደቂቃዎች ውስጥ ሊሳኑል አረብ ላይ
من يلالو معنى العصبية لغة أن يدعو الرجل إلى نصرة عصبته عند سو سوچن يراسون عصبة ويمقدم بالنو ملكو ወገኖች ጎሳዎች ያገር ሰዎች የዘር ቀለሞች ሊሆን ይችላል እነሱን እንዲደግፍ እንዲደገፉ መጣራቱ ያ አሰብያ ተብሎ ይጣራል ብለዋል እንግዲህ ይሄ ዛሊሚና ካኑ አው መዝሉሚን እነዚህ የኔ የሚላቸው ወገኖቹ በዳዮችም ይሆኑ ተበዳዮች እነሱን ወደ ማገዝ መጣራት ይህ አሰብያ ተብሎ ይጣራል ብለዋል وقد تعصبوا عليهم اذا اجتمعوا عند قال لي سيسباسبوبت تعصبوا تبلو يترال بمالت قلصوال بليلانيو دغمو العصبي من يعين قومه على الظلم عصبي مالت يراسون ماهبرسبي ويم وغني يميلون اكل ببدل لي يمدغف نو ويم يمياغز نو ان شاء الله تعالى ساعته اطر ياله سلهونه زرزر يهونو نغروچ است انغبام معنى الاصطلاحيوم فقهاوچم زند يهون ليلوچ علماوچ زند يا عصبيه معنى عند موسوعه الفقهيه الكويتيه كهونه አሁን ከተቀስነው ከቋንቋ ትርጓሜው የራቀ አይደለም ያው ራሱ ትርጉሙ ነው አሁን ያስቀመጥነው ተጨማሪ ነገር አስቀምጡለትም አንዳንድ ጊዜ ያው ማዕነ ልስጢላህና ማዕነ ልሉጋዊ ይሰባሰባሉ በአንድ ትርጉም ላይ ወሊል አሰቢያቲ መዛሂር አሰቢያ መዛሂር አለው መገለጫዎች አሉት እነዚህ መገለጫዎች የታዩ ጊዜ ያ እነዚህ ነገሮች የተገኙበት አካል አሰብይ ነው ተብሎ ይገለጻል ወይም ዘረኛ ነው ተብሎ ይገለጻል ማለት ነው ከዛ ማከለ የመጀመረው መገለጫ አልፈኽሩ ቢልአህሳብ ነው በጎሳ መኩራራት ነው በዘር መኩራራት እኔ የገሌ ልጅ የገሌ ልጅ ወይም የንትን ጎሳ የንትን ዘር ያለ ራሱን ከፍ ከፍ ማድረጉ ይሄ አንዱ ምንድነው የአሰብያ መገለጫ ነው ግልጽ የሆነ ወደዛ መጣራት ነው በተመሳሳይ መልኩ አልፈኽሩ ፊል ኢንቲማ ኢለ አልአውጣን ወደ አገር ራስን በማስጠጋት እኔ ኢትዮጵያዊ ነኝ ጎንደሬው እኮ ነኝ ወይ ጎጃሚው ነኝ እኮ ወልዬው ነኝ ጉራጌው ነኝ ያለ ወደ ሆነ ጎሳው ወይም ወደ አካባቢው ስም ወደ አገር ሊሆን ይችላል ራሱን ወደዛ ያስጠጋ በዛ ምን ያደርጋል ይኩራራል አንድ ሰው ኢትዮጵያዊ ሆኖ ፈልጎ የተወለደ ይለማ ኢትዮጵያዊነትን መርጦ የተወለደ ለምሳሌ ወሎዬነትን መርጦ ጉራጌነትን ወይ አማራነትን ወይ ትግሬነትን ኦሮሞነትን ወይ ኬንያዊነትን ጃፓናዊነትን መርጦ የተወለደ ይለማ እንዴት ሰው ከስቡ ባልሆነ ነገር ይኩራራል ይሄ የሱ ከስብ አይደለም ወድ ወደደም ጠላም አላህ ሱብሃነሁ ወተዓላ ብቻ ፈልጎት በዛ ቦታ ላይ ያስገኘው ነገር ነው በእንደዚህ አይነት ነገር መኩራራት ይሄ አንዱ የአሰብያ መገለጫ ነው እነዚህ ሁሉ ነገሮች እንግዲህ በሸሪዓችን የተወገዙ ናቸው ረሰላሁ ሰለም በሐዲሳቸው ሶስት ነገሮች በኡመቴ ውስጥ አይጠፉም ብለው ከተቀሷቸው ውስጥ አንዱ አልፈኽሩ ቢልአህሳብ ነው አልፈኽሩ ቢልአህሳብ በዘር መኩራራት ራስን ከፍ ከፍ ማድረግ ይገኝበታል ሌላኛው አልፈኽሩ ፊል ኢንቲማ ኢላ አልቀውሚያቲ ወልአህዛብ አልጃሂልያ ወደ ጃሂልያ ማህበረሰብ ራሱን በማስጠጋት ጃሂልያ ሲባል እንግዲህ ረሰላሁ ሰለም ከመምጣታቸው በፊት የነበረው የዓለም ሁኔታ ነው በዛ ጊዜ የነበረን ነገር
አሁንም በዚህ ዘመን የተወሰኑት ይኖራሉ ሙሉ በሙሉ ከመድረገዝ ጃሂልያን ረሱላ ሰለም ቢያስወግዱ ነገር ግን የተወሰኑ መገለጫዎቹ ርዝራጆቹ በየቦታው ይታያሉ በአካባቢ አካባቢ ሊታይ ይችላል ተመልሶ ሙሉ ለሙሉ ወደዚህ ወደ ነበረበት ሁኔታ ተመልሶ አይመጣም ጃሂልያ እንዲሁም ደግሞ አፍራዶች በተናጠል ግለሰቦች ላይ ጃሂልያ ሊገኝ ይችላል ያው ረሱላ ሰለም ኢነከ ምሩኡን ፊከ ጃሂልያ እንዳሉት ለአቢዘር አንተ ጃሂልያ ያለብህ ሰው ነህ በማለት ገልጸውታል ያ ማለት ከግለሰብ ወደ ግለሰብም ሊለያይ የሚችል ነገር ነው ነገር ግን ረሱላ ሰለም የዓለምን ማህበረሰብ ከጃሂልያ ምን አድርገዋል ከጃሂልያ አዘቅት ወይም ጭለማ አስወጥተውታል ወደ እንደዛ አይነት ተግባራትና ባህልና ወግ ልማዶች ራስን በማስጠጋት ምን ማድረግ መኩራራትና በዛ ልቅናን መከጀል ይሄም ራሱ አንዱ የዓሰቢያ ወይም የዘረኝነት ጎሰኝነት መገለጫ ነው ንስረቱ አፍራድ القبيله في الحق والباطل የጎሳን ግለሰቦች በባጢልም ይሁን በሐቅ እነሱን ማገዝና መርዳትን እዚህ ውስጥ የሚካተት ነው አላህ Subhanahu Wa Ta'ala በቁርአን ውስጥ اذ جعل الذين كفروا في قلوبهم الحميه حميه الجاهليه فانزل الله سكينته على رسوله وعلى المؤمنين والزمهم كلمه التقوى وكانوا احق بها واهلها وكان الله بكل شيء عليما ይሄ አያ እንግዲህ ያው እንደምናስተውሰው የሁዴቢያ ስምምነት አስመልክቶ ነው የወረደው እነዛ ከሃዲያን ቢስሚላህ الرحمن الرحيم ተብሎ ሲጻፍ ተቃውሟል ረሱላህ ሰለም محمد رسول الله يميلون ولو سماچو لاي مصافون تقارنوال يذا امت حج ما نو ما درغاچون تقارنوال يمسا بزو يتقارنواچو نغروچ حالو يانن اسملكتو لذي كله منسيو مندنو بالفو طورنت لاي بزي بزي طورنت ወንድሞቻችንን ልጆቻችንን ገድሎ ሲያበቃ ዛሬ ራሱን ቀና አድርጎ እኛ መካ ውስጥ ተቀብተን ገብቶ ጧፍ አርጎ ንስኩን ፈጽሞ ሊወጣ አይደርገውም ማለት ከዛ በኋላ አረቦች ምን ሊሉን አሸንፏቸው በእነሱ ላይ የበላይ ሆኖ ነው ገብቶ ይወጣው ይላሉ እንግዲህ ከዚህ በመነሳት ምን አደረጉ ረሱላህ ሰለምን እና ሰሃቦቻቸውን ሪድዋኑላህ አለይሂም አጅማኢን የዛን አመት ንሱካቸውን እንዳይፈጽሙ አደረጉ ማለት ነው ይሄ ነው ሐሚየተል ጃሂልያ እንደዚህ አይነቱ አናፋ እንቢተኝነት ይሄንን አስመልክቶ ልባቸው ውስጥ የተንበጎበገውን የጃሂልያን አናፋ አላህ ስብሐት ወተዓላ በዚህ መልኩ ገለጸው እነዛ ሰሃቦችና የረሱላህ ሰለም ወዳጆች ግን ከዚህ በጣም የራቁ እንደሆነና ለከሊመቱ ተቅዋ ምን እንደሆኑ የተገቡ ሰዎች እንደሆኑ ገለጸልን ከሊመቱ ተቅዋ ዚአ ላይ ከፊል ዑለማዎች ላኢላሀ ኢላላህ ነው ብለዋል ሌላኛው ደግሞ መሐመዱ ረሱሉላህ ብለዋል ሌሎቹ ቢስሚላሂ ራህማኒ ራሂም ነው ብለዋል ሌሎቹ ደግሞ ይሄ የጃሂልያ ሐሚያ በውስጣቸው አለመኖሩና ይሄንን ትተው ለአላህ ስብሐት ወተዓላ ትእዛዝ ብቻ ማደራቸው ይሄ ነው ከሊመት አተቅዋ የሚልም ትርጓሜ ሰጥተውታል አላህ ስብሐት ወተዓላ በሁሉ ነገር አዋቂ ነው እንግዲህ ይሄ የጃሂልያ ማህበረሰብ ስር የሰደደ ችግሮች ነበሩበት እና በባጢል ሆነ በሐቅ ከጉሳው ጋር መሆኑና ለነሱ ኢንቲሳር ማድረጉ በነሱ ማከል ኢፍቲኻር የሚደረግበት ነገር ነው ይሄ ራሱ ያ ማለት አሰብይነት መኩራራቸው ነበር የጥንቱ ጃሂልይ ገጣሚ እንደገጠመው وما انا الا من غزيه ان غوت غويت وان ترشد غزيه ارشد እኔ ከጉዘያ ነኝ የጉሳው የቀቢላው ስም ነው እንግዲህ እኔ ከጉዘያ ነኝ እንገወት ገወይቱ ከሳተችና ከጠመመች እኔም ከሷ ጋር ነኝ
وإن ترشدوا زيتوا أرشدوا እሷ ደሞ ከቀናችና ከተመረጭ አንም ከሷ ጋር አብሬ እቀናለሁኝ። ይሄ እንግዲህ ትክክለኛው የዘረኝነት መገለጫ ይሄ ነው። ይሄንን ነው እስላም አፍርሶ ገርስሶ የመጣው። ሌላኛው አተቅሲሙ አጥበቂዩ للمجتمع ማህበረሰብን በደረጃ ከፋፍሎ ማስቀመጥ የጎሰኝነት ወይም የዘረኝነት መገለጫ ነው። አላህ ስብሐት ወተዓላ በእስላም ምን አርጎናል? አክርሞናልና የዚህ አይነቱን ባህል አናቀውምኛ። ነገር ግን ይሁዲያ፣ ቡዲያ፣ ሂንዱስያ ሌሎችም የተለያዩ ምድር ላይ ያሉ እምነቶች ማህበረሰባቸውን ለአራት ለሶስት ይከፋፍላሉ። ጠበቃ ጠበቃ ያስቀምጡለታል። አንደኛው ጠበቃ ምንድነው? እሱ አሲያድ ናቸው። የማህበረሰቡ ዒልየቱል ቆም ናቸው። ሁለተኛው ደረጃ አለው። ሶስተኛው አራተኛው እንደዚህ ተደርጎ ተቀምጦለታል። የሚሰሩት ስራ እያንዳንዳቸው ለምሳሌ አራተኛው ደረጃ ሁሉ ጊዜ ስራቸው የሚሆነው ሚሐን ነው። የሙያዊ ሆኖ መቀጥቀጥ ወይም አናጢ የመሳሰሉ እንደዚህ አይነት ተደርጎ ተሰጥቷቸዋል። ሌላ ስራ ላይ መሰማራት አይችሉም አይነግዱም። እና በማንኛውም ሰዓት ደግሞ ሁሉም የተቀሰናቸው እምነቶች ላይ የመጨረሻው ጠበቃ የላይኛውን ጠበቃ በተፈለገበት ጊዜ ሁሉም ያገለግላል። ገና ሲወለድ ከሱ ጋር ዑቡድያ ምን ተደርጓል ማለት ነው? ተከትቦበት ነው የመጣው ማለት ነው። በዚህ የነዚህ ማህበረሰቦች አካል ከሆነ ይሄ ተከትቦበት ነው የመጣው እነሱ ጋር። ከዛ ደረጃ ሰዎች ጠበቃ ሰዎች በመሆኑ ብቻ የሚደንቀው ከሁሉም ባርነቱን አምኖ መቀበሉ ነው። فمتى كان عبدا وقد ولدته امه حرا حر ነው ተወልዶ መች ነው እሱ እንደዚህ ባሪያ ሆኖ ራሱ እንደ ባርነት እየተሰማው አገልጋይ ራሱንም ያደርገው? አንድ እኮ አይደለም ማህበረሰብ በጣም ብዙ ማለት ነው። በዚህ መልኩ ተቅሲም አላቸው። ይሄ የዘረኝነት መገለጫ ነው። እኛ ጋር እስላም ጋር እንደዚህ አይነት ነገር የለም። ሰዎች ሁሉ ምንድናቸው? እኩል ናቸው። አንዱ ከሌላኛው አይበልጥም። ላ فضل للعربي على عجمي ولا لعجمي على عربي አስወዱም ይሁን አብየዱ አብየዱም ከአስወዱ ምን የለውም ተፋዱል የለውም الا بالتقوى تقوى ብቻ ነው መመዘኛው። ይሄ አንዱ መገለጫ ነው። تعير الاخرين في خلقهم واشكالهم አንዱ የዘረኝነት ወይም የአሰብየነት መገለጫ ሌሎችን በጀማ ማለት ነው በማህበር እንትኖች እንደዚህ ናቸው ብሎ ይናገራል። አፈጣጠራቸውንና የሰውነታቸውን ቅርጽ እያነወረ ይናገራል። ቻይኖች አፍንጫቸው ድፍጥጥ ነው ለምሳሌ፣ እንትኖች እንደዚህ ጉቶ ናቸው አጫጭር። ዒባራው የምንድነው? የሆነ ሐቂቃን የመንገርና የማሳወቅ ምልክት የማድረግ ሳይሆን የማብጠልጠልና የመናቅ ዝቅ የማድረግ ይዘት በሆነ መልኩ ይናገራዋል። ይሄ አንዱ የጎጠኝነት ወይም የዘረኝነት መገለጫ ነው። ሌሎች እንግዲህ በዚህ መልኩ ዘረኝነትን ሌሎች አዲያኖች ማለት ነው ምን ያደርጉታል? ያበረታቱታል፣ ይገፋፉታል፣ ተቅሲም ጠበቂ ያስቀምጣሉ። ነገር ግን እስላም አልዓሰብያ ምንድነው? ሙሉ በሙሉ ሸሪዓዊ ህክሙ ሙሐረም ነው። ያንን ሙማረሳ ማድረግ አይፈቀድም።
በሰዎች መሐከል እንደዚህ አይነት ልዩነትን መፍጠርም አያበረታታም። በልንደውም የፈለገውን ያህል ደረጃ ቢደርስ በዲን እውቀቱ ሰዎች በእምነቱ የፈለገውን ያህል ከፍተኛ ቦታ ቢሰጡት በእስላም ውስጥ ብዙዕ የሚባል ስም ይሰጠዋል እንዴ? ከሰዎች ተለይቶ የለም አይደል? ወንጀል የማይነካው እቅትራፍ የማያደርግ ዘንብ የሌለበት ተብሎ የሚታመን አካል አለ በእስላም ውስጥ? ኢላ ለአንቢያ ወሩሱል ሁሉም እኩል ነው። ከዚህ አንጻር ፍርድ ቤት ሲሄዱ እኩል ናቸው። ሁሉም አንዱ ከሌላኛው አይለዩም። ምናልባት ሌሎች ጋር ብፁዕ የተባለው ሲገባ ከዳኛው በላይ ሊሆን ይችላል። ከፈራጁ ራሱ እንዴት ብሎ በሱ ላይ ሁክም ያርፋል? ምክንያቱም ስዩመ እግዚአብሔር ተብሎ ተሰይሞ ማለት ነው። ይሄ በኢስላም ውስጥ የለም። በማንኛውም መልኩ የራስን ቀቢላ ጎሳ ምን ማድረግ ወይም ጀማዓ ግሩፕ ሊሆን ይችላል በበደል ላይ መተባበር ሐራም ነው። ቁርአን ይህንን ከልክሏል። አላህ ስብሐ ወተዓላ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላሃ ኢነላሃ ሸዲዱ ልዕቃብ። በመልካም ተግባርና አላህን በመፍራትና በመጠንቀቅ ላይ ተባበሩ። በተቃራኒው ደግሞ ድንበርን በማለፍና በወንጀል ላይ አትተጋገዙ። አላህ ሱብሓነሁ ወተዓላን ተጠንቀቁ፣ ፍሩ። ኢነላሃ ሸዲዱል ዒቃብ፣ ምክንያቱም አያያዘ ብርቱ የሆነ ጌታ ነውና ከሱ ማንም አያመልጥም። ስለዚህ ትብብር ያለው በምንድን ነው? በጥሩ ብቻ ነው። በመጥፎ መተባበር በማንኛውም አይነት መልኩ አልተፈቀደም። ይህን አስመልክቶ የረሱል ሰለላሁ ዐለይሂ ወሰለም አሐዲሶች እጅግ በጣም ብዙ ናቸው። ከዛ መካከል አን ጁበይር ኢብኑ ሙጥዒሚን አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ለይሰ ሚና መን ደዓ ኢላ ዐሰቢየቲን ወለይሰ ሚና መን ቃተለ ዐላ ዐሰቢየቲን ወለይሰ ሚና መን ማተ ዐላ ዐሰቢየቲን። አስተውሉ ይህን ንግግር። ረሱላሁ ሰለም ኡቲየ ጀዋሚዐ ልከሊም ለይሰ ሚና መን ደዓ ኢላ ዐሰቢየቲን፣ ወደ ዐሰቢያ ወደ ዘረኝነት የተጣራ ከኛ አይደለም አሉ። ከዘረኝነት ለማስጠንቀቅ ይሄ በቂ ነበር አይደል? እዚህ ጋር ብንቆም አረፍተ ነገሩ አይበቃም ነበር? ረሱላሁ ሰለም ፈሰለ ወቃል ወለይሰ ሚና መን ቃተለ ዐላ ዐሰቢየቲን ወለይሰ ሚና መን ማተ ዐላ ዐሰቢየቲን ዘረዘሩት። ሌሎች ሐዲሶችም አሉ፣ ኢንሻአላህ ወደፊት እንመጣባቸዋለን። ልክ እንደዚሁ የዘረኝነት ጉዳይ ሲሆን የነበሩበት ማህበረሰብ ዘረኝነት እስቲህካም ያደረገበት ማህበረሰብ ስለነበረ እያንዳንዱን ነገር በተፍሲል ነበረ የሚናገሩት። የሆነች ያንን የሚጠቁም ወደዛ ሊያደርስ የምትችል ነገር ከተከሰተች ወዲያውኑ ምን ያደርጋሉ? እርምጃ ይወስዳሉ። ረሱል ሰለላሁ ዐለይሂ ወሰለም በእኛ መሀከልም የዚህ አይነት ዋዕይ ሊኖረን ይገባል። ዘረኝነት ርዕስ ተደርጎ በሙስሊሞች መሀከል ብዙ ጊዜ ሲነገር አይሰማም። ዲምነል ከላም ሊነገር ይችላል። ያው ምናልባት ሬዲዮኑም ቴሌቪዥኑም ዳዕዋ ስላደረገ በዛ ተዘናግተን ሊሆን ይችላል። ይሄ ግን በመጀመሪያ ደረጃ የማን ስራ ነው መሆን ያለበት? ዱዓተ ልኢስላም ወአሽያኸሁ የእነሱ ስራ ነው። እነሱ ናቸው ይህንን ነገር ከማህበረሰብ ውስጥ ሊቀርፉ የሚገባው። ረሱላ ሰለም ቡኻሪ በዘገቡት ሐዲስ ላይ አን ጃቢር መርፉዓን ማ ባሉ ዳዕዋ አህሊ ልጃሂልያ ثم قال ما شأنهم فأخبر
كسعه المهاجر الانصاريه قال فقال النبي صلى الله عليه وسلم دعوها فانها خبيثه بهنا غطامي عند انصارينا عند مهاجر እርስ በርስ ሲቀላለዱ በጦር የሆኑ ምናልባት ዛሬ አርት እንበለው ወይ ሰርከስ እንደዛ አይነት ነገር በመስራት የታወቀ ነበርና በነዛ ነገሮች ይጫወታል በዛ የተነሳ ከአንድ ሙሃጅር ወንድሙ ጋር ተጋጨ ምን ሆኖ ያው ረገጠው ወይም ደግሞ በእጁ በጡጫ ወገቡን ወይም ደግሞ መቀመጫው ላይ መታው አንሳሩ ይጮኸ ያለል አንሳር ብሎ ጮኸ የዚህን ጊዜ ሙሃጅሩም ያለል ሙሃጅር አልሙሃጅሪን ብሎ ተጣራ ረሰላሁ ሰለም ወዲያውኑ ከነበሩበት ቦታ ዘለወጡና ማባሉ ዳዕዋ አህሊል ጃሂልያ ምንድነው ይሄ የጃሂልያ ጥሪ በማለት ካሉበት ቦታ ተነስተው ወደ ጉዳይ ወደ ተከሰተበት ቦታ ሄዱ ثم قال ما شأنهم ጉዳያቸው ምንድነው فاستفسر فأخبر ጉዳዩ ተነገራቸው مهاجريو انصاريون የረገጠውን ወይም ደግሞ በእጁ የመታውን قال فقال النبي صلى الله عليه وسلم دعوها فإنها خبيثة ተዋት እሷ ምንድናት ቆሻሻ ናት አሉ ተመልከቱ ሲጋውን دعوها ሁለት ነገር ተከስቷላ በሁለቱ መሐከል አንደኛው ሌላኛውን ምናልባት መሰበር ባይኖርም መቁሰል ባይፈጠርም ነገር ግን አካላዊ ጉዳት ደርሷል ሁለተኛው ደግሞ ይሄንን ተከትሎ ይሄ የጃሂልያ ጥሪ በሁለቱም ተከስቷል ረሰላሁ ሰለም دعوها ضميرها ወዴት ተመለሰ ወደ ርግጫው ወይስ ወደ دعواው ወደ ሁለቱም ያሉ አሉ አይደል ሹራሆቹ والله اعلم አብዛኞቹ ወደ ኋላኛው ነው የመለሱት ወደ دعوه ማለትን ምክንያቱም فانها خبيثه ሌሎች ሪዋያዎች አሉ ይሄ መጀመሪያው ሐዲስም ደግሞ እንደተናገረው ማባሉ دعዋ اهل الجاهليه ብለው ነው የጀመሩት ስለዚህ ሙሉ ንግግሩ ከማን ጋር ነሰቆ የሚያስከደው ከማን ጋር ነው ከዚህ ከدعዋ ጋር ነው እዚህ ላይ ከደምደምን ያኛው ሲተመተው ሰው ኢየሱስ ጉዳዩ ለምን አልተነሳም ከዚህ ጋር ሲነጻጸር ምን አይደለም ያን ያህል ትኩረት የሚሰጠው ነገር አይደለም ይሄ ግን በሁለቱ ሰዎች የተነሳ ሰዎች ሰይፍ ሊማዘዙና የህይወት ወይም የነፍስ እልቂት ሊከሰትበት የሚችል ነገር ነው ስለዚህ ትኩረት ተሰጠው ማለት ነው وقال عبد الله ابن ابي ابن سلول راس المنافقين بذيك ستات لا انجدي اقد تداعوا علينا تترر ربنا ادل لا ياو لانه انصاري يمدينا سو نونا نزي مهاجروچ تترر ربنا ادل لا لا ارجعنا الى المدينه ليخرجنا الاعز منها الاذل لا ود مدينا سنملس የላቀው የተዋረደውን ምን ያደርጋል ከመዲና ያስወጣል አለ የላቀው ማን ነው በሱ አነጋገር ራሱን ነው የተዋረደውስ ረሱል ሰለላሁ ዐለይሂ ወሰለም ነው የከጀለበት ነገር ግን ያው በተቃራኒ ነው አይደል መዝበስ ተመጨረሻ ላይ ጉዳዩ በተቃራኒ ነው የሆነው የሱ ልጅ ራሱ ይሄንን በሰማ ጊዜ የመዲና መግቢያ በር ላይ ቆሞ ረሱል ሰለላሁ ዐለይሂ ወሰለም እንድትገባ ሳይፈቅዱልህ አትገባም ብሎ አስቆመው አይደል
ይሄ እንግዲህ ትልቅ ጥፋትን ያመጣ ሰው ነው በዲን አልኢስላም ውስጥ ዑመር ረዲየላሁ አንሁ ይሄንን ሰው አላ ነቅቱሉ ያ ረሱላህ هذا الخبيث ይሄንን መጥፎ ሰው አንገድለው አሉና ረሰላሁ ሰለምን ጠየቁ فقال النبي صلى الله عليه وسلم لا يتحدث الناس انه كان يقتل اصحابه تملكته محمد عليه الصلاه والسلام اصحابوچን ይገድላል ተብሎ እንዳይወራ ምክንያቱም ظاهራን ምንድነው እሱ ሙስሊም ነው وإن كان قد أبطن الكفر في قلبه يا لسوچ አይታየም ስለዚህ መሐመድ አስሐቦቹን ምን ያደርጋል ይገድላል እንዳይባል ተውት እንጂ ህክሙ ሞት ባይሆን ኖሮ ምን አይሉም ነበር አይ አይገደልም ይሉ ነበር ባለመገደሉ አልተስማሙ ነገር ግን ምን አይደለም መገደሉ ሌላ መፍሰድ አለው ደርአን ለትልከ المفسده لم يقتل ማለት ነው ያንን ወደፊት ሊመጣ የሚችለውን መፍሰዳ በማጤን እሱን ኢዕቲባር በማድረግ አሁን እዚህ ጋር ያለውን ይፍርድ የሚገባውን ሰው ምን ተደረገ ተተወ ምንድነው ያ ወደፊት ይከሰታል ተብሎ የሚፈራው መፍሰዳ ሰዎች መሐመድ አለይሂ ሰላቱ ወሰላም ወዳጆቹን ይገድላል እያሉ ያወራሉ እና እኛ ሰዎች አሉ ብለን ዲናችንን እንተዋለን እንዴ ይዛሬ ሰው እንደዚህ አይደል የሚለው የፈለገውን ይበላኛ ምን አገባን እኛ ሐቅን ይዘናል ሐቅን ነው ምን እናገረው የፈለገው ይሁን ሰው አላለ ምን አገባን ያስኪዳል እንደዚህ ኢዕቲባር መደረግ አለበት ከዚህ ንግግር ከዚህ ተግባር በኋላ ምን ይከሰታል የሚለውን ማየት መቻል አለብን በሌላም አጋጣሚ ረሰላሁ ሰለም ለአይሻ ረዲየላሁ አንሃ ህዝቦችሽ በእስላም ላይ አዲስ ባይሆኑ ኖሮ ካዕባን አፍርሼ በኢብራሂም አለይሂ ሰላም መሰረት ወይም የግንባታው መሰረት በዛ ላይ አርጌ ገነባው ነበር አሉ። ነገር ግን ምንድናቸው? ገና አዲስ ናቸው። ቤቱላህን አፈረሰ ነው የሚባለው። ይሄ ደግሞ ጥሩ ስም አይደለም። ሰዎች እንደዚህ ይላሉ ነው። መሆን ያለበት ምን ነበር? አንዩብና አላ ቀዋዒዲ ኢብራሂም አለይሂ ሰላቱ ወሰላም ነገር ግን ይህ መስለሐ ቱሪካ ለአጅሊ መፍሰደቲን ኡኽራ ማለት ነው ከዚህ በኋላ ለሚያስከትል ለሚከሰታል ተብሎ ለሚሰጋ መፍሰዳ ምን ሆነ ተተወ ይህ መስለሐ ስለዚህ የሰዎች ወሬ አው ቦታ የለውም ነገር ግን ያ ወሬ ነገ ከነጎዳ ሙስሊሙ ማህበረሰብ ላይ ሌላ ጣጣ ይዞ የሚመጣ ከሆነ ምን ይደረጋል? ኢዕቲባር ይሰጣዋል ለሄ መፍሰዳ። ስለዚህም ምን ይደረጋል? ሐቅ ከመሆኑም ጋር ላይነገር ሐቅ ከመሆኑም ጋር ላይተገበር ይችላል። ይሄ እንግዲህ ደርሱ ለዱዓት ነው አስተማሪ ሆነው ለተቀመጡ ሰዎችን ተውጂህ ለሚያደርጉ ሰዎች ነው ይሄንን እንደነዚህ አይነት መፋሲዶችን ኢዕቲባር ካለማድረግ የተነሳ ብዙ መፋሲዶች ተከስተዋል ምናልባት ሁሉም በዳዕዋ ላይ ያለ ሰው ይሄ ጊዜ ተከስተው ያለ በውስጡ የሚመጣበት ነገር ሊኖር ይችላል አሁን ይሄንን سنጠቅስ እንደነዚያን ነገሮች
በስሜት ብቻ መታለፍ የለባቸውም። በሐቅ ላይ ብርቱ መሆን ማለት በየትኛው ማጋጣሚና ሁኔታ ላይ መሆን ባለበትም በሌለበትም ቦታ ላይ የመጣው ይምጣ ወይ ካልደፈረሰ አይጠራም ብሎ ነገርን ማበላሸት አይደለም። የደፈረሰውም ቶሎ ላይጠራ ይችላል፣ ብዙ ነገሮችን ይዞ ሊሄድ ይችላል። ስለዚህ ጥንቃቄ ያሻዋል። እንደዚህ አይነት ነገሮች ትኩረት ሊሰጣቸው ይገባል።